ስሜትን አስተካክል ምንም ነገር እንትን አይደለም አይደለም ወን ነገር በትክክል ነገር አይደለም አንቺ አትሹ በቃ ናታን እንግዲህ በዚህ ደረጃ ራስን ትጎዳለ ብዬ ያስቤ ማላቀም ነበረ። ቤተሰብ እንግዲህ ናታን እንደምታዩት በጣም ከመናደዱ የተነሳ ማለት የጓደኛው በጣም ከመናደዱ በናታን ሁኔታ በጣም ከመናደዱ የተነሳ ስቲል በጥፊ እስኪመታው ድረስ ማለት ነው ካሜራ ላይ ካሜራው እስኪጠፋ ድረስ እንኳን መጠበቅ አልቻለም። ምንድነው ለምን እንደዚህ ትሆናለህ? በቃ ልጅቷን ተዋት፣ እንደገና አንተ እንደበፊቱ በፍቅር ተጎድተህ ማየት አልፈልግም ብሎ ነው እንግዲህ ስቃይህን በፊቱ ስቃይህን ማየት ስለማልፈልግ እንደዚህ እንድትሆን አልፈልግም ብሎ ተናዶ ነው እንግዲህ ጓደኛው በጥፊ የመታው ማለት ነው። በጣም ያሳዝናል። የኔ ምስኪን አታዘንከኝ ግን የእውነት ናታን። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታዮች እንዲሁም ቤተሰቦቼ፣ እንግዲህ በቅድሚያ ለቻናሌ አዲስ የሆናችሁ ካላችሁ ሰብስክራይብ እያደረጋችሁ አበረታቱኝ። እንዲሁም ደግሞ ቪዲዮ ከተመቻችሁ ላይክ በማድረግ ቪዲዮውን ጀምሩት ማለት ነው። እንግዲህ ናታን ሰሞኑን ሰንበትበት ብሏል። ሰሞኑን ሰው ትንሽ ቆየት ብሏል። ሀይሚን አፈቀርኳት ብሎ ሚዲያ ላይ ተናግሮ ነበረ። እንግዲህ ምናልባት ስልኳን ባያገኝ ወይ ደግሞ ያለችበትን አድራሻዋን ምናልባት ላያገኝ ይችላል እና ያለው አማራጭ እንግዲህ በሚዲያ ላይ ያው እሷስ የሚዲያ ሰው ስለሆነች በሚዲያ ወይ ደግሞ በራሱ ቻናል ነው እንግዲህ ፍቅር ይዞኛል ብሎ ተናግሮ ከሆነ ሰው በጣም መወደውና ማከብረው ሰው አለ። ግን ደግሞ ድንገት ሳላስበው ፍቅር ይዞኛል ብሎ ተናግሮ ነበረ ማለት ነው ከሰሞኑ። ከዛ ግን በጣም ብዙ ሰዎች ሲያስጨንቁት ማናት ፍቅር የያዘ ወይም ደግሞ ያፈቀርካት ልጅ ማናት በቃ ንገረን ምናምን ሲሉት በጣም ብዙ ጥያቄ ሲበዛበት እንግዲህ ሀይሚን እንዳፈቀራት ተናግሯል ማለት ነው። ሀይሚ እንግዲህ የብሩክ ጓደኛ ናት። እንዴት እሱ ድጋሚ ሊያፈቅራት እንደቻለ እንግዲህ ለእኔም ጥያቄ ሆኖብኛል። እንግዲህ ከሀይሚ ጋር አንድ ሁለት ቪዲዮ አብረው ሰርተዋል መሰለኝ፣ ትውውቃቸው በዛ ነው። ከዛ ሁኔታዋን ሲያያት ሲቀራረቡ ምናምን በቃ አላል የምትሰራቸው ነገሮች የምታደርጋቸው ነገሮች ያንዳንዱ ነገር ቪዲዮዋን ይከታተላል መሰለኝ። ከዛን ሰዓት ጀምሮ ፍቅር ይዞታል፣ ግን ደግሞ አልተናገረም። ከዛ ግን በጣም ሲብስበትና ከአቅሙ በላይ ሲሆን ምንድነው ወጥቶ ተናግሯል ማለት ነው ሚዲያ ላይ። በቃ ፍቅር ይዞኛል፣ ወድጄሻለሁ እና መልስሽን እጠብቃለሁ፣ ምንም ይሁን ምንም ምላሽሽ፣ ግን ደግሞ ለእኔ መልስ መስጠትሽ ለእኔ ትልቅ ነገር ነው ብሎ ተናግሮ ነበር ማለት ነው። እና ዛሬ ደግሞ ከጓደኞቹ ጋር ይሄ ሶስተኛው ጓደኛው ከእሱ ጋር ሆኖ ነው የመጣ። እንግዲህ ይሄ ነገር የምር ነው ወይ ነው ወይስ ቀልድ ነው ፕራንክ ነው ብሎ ነው የጠየቁት። እና ይሄ ነገር የፕራንክም አይደለም ወይም ደግሞ ለመፈመስ ወይም ደግሞ እንትን ለማለት ሳይሆን እኔ ትክክለኛ ፍቅር ነው የያዘኝ ብሎ ነግሯቸዋል ማለት ነው ለጓደኞቹ። ግን በጣም ብዙ ሰዎች እንደዛ ነበር የጠበቁት፣ ፕራንክ ነገር ነበር የመሰላቸው። እና ናታን ግን የያዘው ትክክለኛ ፍቅር ነው እንጂ ፕራንክ ወይም ደግሞ ለሌላ ለቀልድ ምናምን አይደለም። ልጁ አምሯል ማለት ነው። እና እግዚአብሔር እንግዲህ ይርዳ፣ ጥሩ ምላሽ እንደሚሆን ተስፋ አድርጋለሁ። አሳዝናኛል ግን የእውነት። እና ጓደኛው ይህንን እንትን ሲል ሲሰማ እንደ በፊቱ ተጎድተህ ማየት አልፈልግም፣ በመጀመሪያው ፍቅር የተጎዳው ይበቃል፣ ስለዚህ ምናልባት እሷ ምላሿ ጥሩ ባይሆን ልትጎዳ ስለምትችል እንደዚህ ሆነ ማየት አልፈልግም ብሎ ሲጫጫሁ እንግዲህ በጣም ከመናደዱ የተነሳ በጥፊ መትቶታል ማለት ነው። አንዳንዴ በጣም የወዳቸው ጓደኛ ሲሆን እንደ ራሱ አድርጎ ነው የሚያይ። ማለት የኛ የጓደኛው ውድቀት ወይም ደግሞ ተጎድቶ ማየት ስለማይፈልግ እንደ ራሱ አድርጎ ስለሚያዩ ወይም እንደ ወንድሙ ማለት ነው። አንዳንድ ጓደኛ በእርግጥ ከወንድም ይበልጣል እና አቀራረባቸው በጣም ደስ የሚል ጓደኝነት ነው ያላቸው ማለት ነው፣ እዚህ ላይ እንዳየሁት። እና እንደዚህ እውነት ተጎድተህ ማየት አልፈልግም በቃ አለ አይደለ። ጉዳቱን ስላልፈለገ ነው እንግዲህ ስሜታዊ ሆኖ በጥፊ የመታው እንጂ እንትን ስላል አይደለም፣ ሁኔታው ስላበሳጨው ወይም ደግሞ ተናዶበት ምናምን ሳይሆን ጉዳቱን በቃ ውድቀቱን ማየት ስለማይፈልግ የልጅቷ ምላሽ ጥሩ ባይሆን ወይም ደግሞ ከብሩክ ጋር ያላቸው ጓደኝነት እውነት ከሆነ ወይም ደግሞ ፍቅረኛ አለኝ ብላ ከመለሰችለት ይሄ ልጅ እንዳይጎዳ እና ከበፊቱ እንደነበረው ማለት በፊት ፍቅረኛ ኑሮ ተለያይተዋል ይመስለኛል ናታን። እኔ እንግዲህ ጠለቀው ሂስትሪውን አላውቅም፣ ግን ሌላ የበፊት ፍቅረኛ ነበረችው እና ከእሷ ጋር ከተለያየ በኋላ በጣም ብዙ ነገሮችን አሳልፏል። ራሱን እስከ መጣል ድረስ ደርሶ ነበር መሰለኝ እና እንደዛ ሆነ ማየት ስለማልፈልግ እንድትጎዳ ስለማልፈልግ
ለዛ ነው እና ከወዲሁ ራስህን አዘጋጅ ለማለት ያከል ነው ጓደኛው የተናደደበት ማለት ነው። እና እንግዲህ ናታንዬ ምላሹ ጥሩ እንደሚሆን ተስፋ አድርጋለሁ። እንግዲህ አሁን ሰሞኑን ልጅቷ ፈታ ያለች ነው ሐዋሳ ሽር ብትን ያለች ነው። አንተ የምታደምጥበት ሰዓት አይደለም፣ ምክንያቱም አለማን እየቀጨች ስለሆነ በዚህ ሰዓት ያንተ ቪዲዮ እይታ አገኘም። እንደገና ትንሽ ቆየት ብላ አላረ ነገሮቹ ሲስተካከሉ ይሻላል እንጂ አሁን ላይ ሷ ያለች ይትዝናናችን ማለት አለማን ያይች ስለሆነ ያንተን ቪዲዮ ላታይ ሁሉ ትችላለች። ምናልባት እንደዚህ ተደውሎ ምናምን ካልተነገራት በስተቀር ምታይ ሁሉ አይመስለኝም። እና ሌላ ጊዜ ትንሽ ቆየት ብለህ ድጋሚ ሌላ ቪዲዮ ብትሰራ ይሻላል እንጂ አሁን ላይ ምታይበት ሰዓት አይመስለኝም። እና ግን አይታ ጥሩ ምላሽ እንደምትሰጥህ ተስፋ አደርጋለሁ። ወይም ደግሞ ያልሆነ ምላሽም ሊሆን ይችላል። ግን ለእነዛ ነገሮች ደግሞ ቅድሚያ ዝግጁ መሆን አለብህ። ምክንያቱም አይታወቅም፣ ፍቅረኛ ሊኖራት ይችላል ወይም ደግሞ ብሩኬ ጋር ያላቸው ፍቅር ትክክለኛ ፍቅር ሊሆን ይችላል። ስለ እሱ እርግጠኛ አይደለሁም። እና ወንድሜ ከወዲሁ ሆኖ እንዳትጎዳ በደንብ አድርገህ አስብበት። ግን ደግሞ አብራችሁ ብትሆኑ እና ፍቅርህን ተቀብላ ደስተኛ ብትሆን ደስ ይለናል። ግን እንግዲህ ምላሹ እና ውሳኔው የእሷና የእሷ ብቻ ነው የሚሆነው ማለት ነው። እንግዲህ ውድ ቤተሰቦቼ መልካም ምኞታችሁን ግለጹለት ለናታን። ያሳዝናል እውነት ለመናገር እንዲህ ሲታይ በቃ ይሆነ የተጎዳ አይነት በፍቅር ጉስቁል ያለ ይመስላል። እና መልካም ምኞታችሁን ግለጹለትና ጥሩ ምኞት እና ቤተሰብ ወይም ደግሞ ስለ ሀይሚ የምታውቁት ነገር ካለ አሳውቁት ማለት ነው። ልጁ ከመጎዳቱ በፊት እኛውን ሰልችቶናል፣ ሰዎች በፍቅር እየተጎዱ እያለቃቀሱ። በፊት አብርሽ እንደዚህ ነበር በቃ ሚዲያ ላይ ቅውጥም ያደርገው። አሁን እግዚአብሔር ይመስገን እንግዲህ ሩታን ሰጥቶ ፈጣሪ ይገላግሎታል። ያንተ ደግሞ እንግዲህ ሀይሚ እሺ ካላለች ወይም ደግሞ ሌላ ፍቅረኛ አለኝ አልፈልግም ምናምን ከሆነ ምላሿ እንግዲህ እግዚአብሔር ደግሞ ለአንተ ደግሞ ትክክለኛዋን የሆነችውን የትዳር አጋር ወይም ደግሞ ኋጣጭህን እንዲሰጥህ መልካም ምኞቴ ነው። ሌላው ደግሞ የምታውቁት ነገር ካለ እንግዲህ በቤቱ አሳውቁት፣ በኮሜንት እየገባችሁ ጻፉለት ማለት ነው። እና ውድ ቤተሰቦች የዛሬ ቪዲዮ ይህንን ይመስላል። ሀሳብ አስተያየታችሁን ጻፉልኝ። እና ደግሞ ለቻናሌ አዲስ የሆናችሁ ካላችሁ ሁልጊዜ እንደምለው መቼም አሰለችኋችሁ አይደለ? ሰብስክራይብ አድርጉ እሺ። በቅርቡ 30 ሺህ ልገባ ነው። በጣም ደስ ብሎኛል። እንግዲህ ትንሽ 800 ምናምን ይቀረኛል እና እናንተ እያላችሁ ደግሞ ይገባል እና እንደምታደርጉኝ አልጠራጠርም። እንግዲህ ነገ ደግሞ በአዲስ ቪዲዮ መጣለው። መልካም ጊዜ ይሆንላችሁ። ቻው። እና ግን ሳልናገር ማላልፈው ለዚህ ለናታን ለሚባል ልጅ መልካም ምኞታችሁን ግለጹለት፣ ምላሹ ጥሩ ምላሽ እንዲሆን።